አስቀድመን አጭር የሀገር ውስጥ የቢዝነስ መረጃ እንመለከታለን። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ባለፉት 2 ዓመታት ከ160 በላይ ትልልቅ የግብርና ኢንቨስትመንት አልሚዎች መሰማራታቸው ተገለጸ። የክልል ርዕሰ መስተዳድር ኢንጂነር ነጋሾ ወጌሾ ክልሉ ለኢንቨስትመንት ምቹ አካባቢ፣ ሰፊ አምራች ኃይልና እምቅ የጥሬ ዕቃ አቅም ያለው ስለመሆኑ አንስተው ክልሉም ከምስረታው ጀምሮ የውጭና የሀገር ውስጥ ባለሀብቶችን ለመሳብ ልዩ የኢንቨስትመንት ፓኬጅ ቀርጾ እያስተዋወቀ መቆየቱንም ተናግረዋል። በዚህም በተለይ በግብርናው ዘርፍ ከ160 በላይ ትልልቅ የግብርና ኢንቨስትመንት አልሚዎች ወደ ስራ እንዲገቡ መደረጉን ተናግረዋል። በግብርና መስክ ከተሰማሩ ባለሀብቶች መካከል ምርት ማቅረብ የጀመሩና ስራ ለመጀመር ዝግጅት እያጠናቀቁ የሚገኙ መኖራቸውንም ጠቁመዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ከውጭ ከበርካታ ዓመታት የገቢ ማሽቆልቆል በኋላ ዳግም በስኬት መመለሱን የህንድ አየር መንገድ አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ ካምቤል ዊልሰን የአየር መንገዱ መልካም ስም ወደ ነበረበት ለመመለስ የሚደረገው ጉዞ በጥሩ ሁኔታ ላይ ነውም ብለዋል። ለታታ ግሩፕ ተላልፎ የተሰጠው የህንድ አየር መንገድ በቅርብ ዓመታት ውስጥ ኩባንያውን ለመለወጥ በተሰራው ስራ 470 አዳዲስ አውሮፕላኖችን በመግዛት 6 አዳዲስ ዓለም አቀፍ በረራዎችን የጀመረ ሲሆን የብራንድ እድሳትና የደንበኞች አገልግሎት ለውጦችን በማድረግ ውጤት መገኘት ችሏልም ተብሏል። የህንድ አየር መንገድ በአንድ ወቅት በአገልግሎቱ በጣም ታዋቂ የነበረ አየር መንገድ ሲሆን ከቅርብ ዓመታት ወዲህ ባጋጠመው ኪሳራ ማሽቆልቆሉን አልጀዚራ በዘገባው አስታውሷል። ተመልካቾች፣ ለምሽት ያዝንላችሁ የቢዝነስ መረጃዎቻችን የተከታተላችሁትን ይመስል ነበር። ቤተልሔም መኳንት መረጃዎችን ወደ እናንተ እያደረስኩ አብሬ ቆይታ አድርግ ያለሁኝ ከቀሪ የፋና 90 ጉዳዮች ጋር መልካም ምሽት ይሁንላችሁ።